መሐመድ እኮ የስድስት ዓመት ልጅ አግብቶ በዘጠኝ ዓመቷ የደፈረ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ ፈልስፎ የሄደው ነው። እኛም ሰላም አለይኩም ወራህመቱላሂ ወበረካቱ፣ እንዴት ቆያችሁ ወገናችን? ቅድስት ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳርን የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው፣ መቼም ፈጣሪ ከነብይ ይበልጣል። ስለዚህ የእሷ ፎቶ ቲክቶክ ላይ በጣም ብዙ ሰዎች ዲዩት አድርገውት ተለቋል። ልጅቷ አሁን እየተፈለገች ነው። ለምን ከአቢ ኡሚ ያ ረሱላላ ሁሉ ነገር ለእርሶ ፊዳ ይሁን። የሚገርመው ማለት ነው የረሱልን ስም በጠራ አንዲት ክርስቲያን ልጅ ነቢይን መሐመድን ተሳደበች ብላችሁ ቡራካ ነው የምትሉ ሰዎች ማለት ነው። የእኛ ሃይማኖት ሲሰደብ የት ነበራችሁ? አራሳት የእናንተ ኡስታዞች ላይቭ ላይ ተቀምጦ ኢየሱስ ክርስቶስን ሲሳደቡ አምላካችን መድኃኒታችን ሰማይና ምድርን የፈጠረ አምላክ ሲሳደቡ የት ነበራችሁ? ዛሬ መሐመድ ተሰደበ ብላችሁ የምትጫጩት መሐመድ ያ ረሱላላ አንቺ ልቃፍ ማንን ወክለሽ ነው የምትናገሪው? አንቺ ከሆን ራስሽ አስተዳደግሽን ስዳደግነትሽን እና ወይ ልቃፍሽን ለረሱላላህ ኢላ ሐቢበላህ ኢላ ነቢ ሙሐመድ። አንዳንድ ሰዎች አሉ አወቅን ብለው የሚናገሩትን ነገሮች በጣም የሚያስጠላ ማለት ነው። ሲጀምር አንቺ ስለ ረሱል ሰለላሁ ዐለይሂ ወሰለም ለማውራት ምን አቅሟለሽና? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰብ እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ። እንግዲህ ዛሬ የመጣሁት ቪዲዮ አንዲት ወገናችን ወጥታ ነቢያችን ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅን ተሳድባለች፣ አይሻን ተናግራለች። ለዚች ግለሰብ መልስ ለመስጠት ነው የመጣሁት። ግን እቺ ግለሰብ ወጥታ የተናገረችውን አዳምጠን እንምጣ። በመጀመሪያ እንስማት። መሐመድ እኮ የስድስት ዓመት ልጅ አግብቶ በዘጠኝ ዓመቷ የደፈረ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ ፈልስፎ የሄደው ነው። እኛም አናምነው። እቺ ወገናችን የተናገረችውን ሰምታችኋል። ችግሩ እህታችን አዚያ ከዚህ በፊት አንዲት ወገናችን በይሩት ላይ ነው መሰለኝ፣ እዛ የሆነች ሴትዮ ጋር ተቀጣር ትሰራ ነበር። ያቺ ልጅ ቪዲዮ ተቀርጻ ሴትዮዋ ቀርጻት በነፃ መስራት እንዳለባት አንዳንድ ነገሮችን እቺ እህታችን አዚያ ኤምባሲ ወይም ኮንስላ ደውላ ልጅቷን ከዚህ ሴትዮ ነፃ እንድትሆን ታረጋታለች። ያን በመመልከት አንዳንድ ወገኖቻችን ወጥተው የአሲያን ፎቶ ቪዲዮ ለጥፈው የእሷ ቪዲዮ ላይ ፎቶ ላይ የተለያዩ ስዕል ያው ለጥፈው ስለ እሷ ቪዲዮ ሰርቶ ነበር። አሲያ እህታችን ደግሞ ወጥታ ለእነዚህ ሰዎች መልስ ሰጥታቸው ነበር። መልሱ ይሄ ነበር። ሰላም ወገኖች፣ እውነት በጣም ነው የሚያሳዝን። ከእነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው። ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁ ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደረገናል ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያለው። እባካችሁ እማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ። ፐብሊክ ላይ ወጥተሽ ሚዲያ ላይ ወጥተሽ ፎቶ ከዚህ ጋር ይቀናበር ከዚህ ጋር ይቀናበር የማለት ስልጣን የለሽ። ምንም አታመጭ። ከፈለኩት ጋር ቀናበር ያንቺ ፎቶ ፖስት ምንም አታመጭ፣ ለዛውም ቲክቶክ ላይ። ምክንያቱም ይሄ እንዲቀናበር ካልፈለሽ ሚዲያ ላይ መውጣት አልነበረብሽም። ሲቀጥል ደግሞ አዎ የእኛ ልጆች የጥፋተኛ ናቸው። ለምን ብትይ እርኩስና ቅዱስ አንድ አይሆንም። አርዮሳዊ አስተምሮን የሚከተልና ቅዱስ የሆነውን የእግዚአብሔርን የሚከተል ሰው አንድ አይሆንም።
እንዴትም ሆኖ አንቺ ከሰላድኖ ጋር መቀናበር የለብሽም። ይሄ ደግሞ በጣም ትልቅ ክብር ስለሰጡሽ ክብር አሳዝኖሻል። ስለዚህ አንቺ የሚያስደስትሽ ውርደት ነው ማለት ነው። ሲቀጥል ስላድኖ አናምንም ላልሽ፣ አዎ እኛም እኮ በመሐመድ አናምንም። መሐመድ እኮ የስድስት ዓመት ልጅ አግብቶ በዘጠኝ ዓመቷ የደፈረ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ ፈልስፎ የሄደው ነው። እኛም አናምንም ሲጀመር። በያንቺ መዝሙር ለምሳሌ አውሊያ ቤት ወይ ደግሞ የዛር ሰይጣን ያለበት ቤት የሚዘፈን መዝሙር ነው። ስለዚህ እኛ አናምንም፣ ግን የኛ ልጆች በእናንተ በዓል ጊዜ እየከፈቱ እንኳን አደረሳችሁ ይሏቸዋል፣ ከሃይማኖታቸው ከሚያዘው ውጭ ወጥተው። ያ ማለት ደግሞ ለእናንተ ክብር ስላላቸው እንጂ ስለምናን ተቀበሉ ማለት አይደለም። ስለዚህ ምኑን ያሳዘንሽ? ወይስ ክብር አይወደልሽም? በማር የተለወሰ መርዝሽ ሚዲያ ላይ ወጥተሽ አትርጭ። ክብር ሲሰጣችሁ ክብር የማይወድላችሁ ሰዎች። አንዳንድ ወገኖች አልተረዳችሁ፣ እምነትና መከባበር በጣም የተለያዩ ነገሮች ናቸው። ሃይማኖታችሁን አከብርላችኋለሁ፣ አዎ አከብርላችኋለሁ። ያ ማለት ግን እናንተ የምታምኑባቸው አምልኮዎች ይጠቅማሉ ይጎዳሉ ብሎ ማመን አይደለም። እኔ የተናገርኩት እነዚህ እናንተ የምታምኑባቸው አምልኮዎች በእኔ ዘንድ የመጥቀምም የመጉዳትም ኃይል የላቸውም። ያንን ነው እኔም ማምነው። እናንተ ተነስታችሁ እኔ ማምንበትን አይጠቅምም አይጎዳም ብላችሁ ብትሉ፣ ከናንተ ጋር ፎቶ አንድ ላይ ተደርጎ ተሰርቶ እንደዛ ብላችሁ ብትናገሩ እውነታቸውን ነው፣ ስለማያምኑበት ነው። እንደውም ወጥቼ ለምንድን ነው ይሄን ያረጋችሁት ከነሱ ፎቶ ጋር ብዬ ነው ምለው። እንተሳሰባለን፣ እንተዛዘናለን፣ እንረዳዳለን ብሎ ማለት በሃይማኖት እናንተ የምታምኑትን አዎ ልክ ነው ማለት አይደለም። እባካችሁ ለይተን እንወቅ። ለማያያዝ የምትፈልጉ ደግሞ ሰዎች አላችሁ። አንዳንድ ሰዎች አሉ አወቅን ብለው የሚናገሩትን ነገሮች በጣም የሚያስጠላ ማለት ነው። ሲጀምር አንቺ ስለ ረሱል ሰለላሁ ዐለይሂ ወሰለም ለማውራት ምን አቅሟለሽና ምን ያክልስ ስለሳቸው ታውቂያለሽና? እች ልጅ የተናገረችው መጥታ በእናንተ ስዕል ስለማላምንበት አትልቀቁኝ ነው ያለችው። እንታይነል መውዶ ስለማታምንበት አታድርጉኝ ነው ያለችው። ምን እንደዚህ አፈጨፈጫችሁ? ክብር ምናምን፣ ክብር የሚቀመጥበት ቦታ አለ፣ ክብር የማይቀመጥበት ቦታ አለ። አታክብሪልኝ፣ እኔ አመት በዓል ሲደርስ እንኳን አደረሰሽ አትበይኝ። በቃ የማይፈቅደው ነገር ከሆነ አዎ እምነቴን አከብራለሁኝ። ታዲያ አንዱ መገለጫው የእምነት መገለጫ አታድርጊ ያለሽ ቦታ ላይ አለመገኘት፣ ሁኚ ካልተበልሽበት ቦታ አለመሆን፣ ያ ነው እኮ ትልቁ ነገር። እች ልጅ ይሄም አላምንበት ስለሆነ አታድርጉኝ፣ ስዕል ጋር አታድርጉኝ ነው ያለችው። ምንድን ነው ጥፋቱ? ስለ ረሱል ሰለላሁ ዐለይሂ ወሰለም ሄደሽ ፊጥ ማለት ሲጀመር ባንቻፍ የሚጠሩ አይደለም። መጀመሪያ ልክ ሰላም ሰላም፣ የቲክቶክ ቤተሰቦች ስሚ፣ አንቺ ደድም ደነስ፣ ኦርቶዶክስ እምነት ወክለሽ ሙስሊምና መሳደብ አትችይም። ራስሽ ወክለሽ ተናገሪ፣ ገባሽ? ባንቺ የተነሳ የኦርቶዶክስ እምነት ሊሰደብና ሊረገጥ አይችልም። መጀመሪያ አንቺ ኦርቶዶክስ እምነት ተከታይ አይደለሽም። ልጅቷ ያለችው ከስዕል አድኖ ፎቶዬን አንሱ ነው ያለችው። ትክክል ናት፣ እሷ የሙስሊምና እምነት ተከታይ ናት። እናንተ ሲጀመር እሷ ሙስሊም ነች አይደል? እንዴት ከመጽሐፍ ቅዱስና ከስዕል አድኖ አምጥታችሁ ታቀናብሯታላችሁ? እኔ የሰው ሃይማኖት አከብራለሁ፣ ነገር ግን በማላምንበት ሃይማኖት ወስደው ፎቶዬን ቢለጥፉ እኔ ወጥቼ አይደለም አጥፉልኝ እሳደባለሁ ማለት ነው። ሃይማኖታቸውን አከብራለሁ፣ ነገር ግን ማቀናበር አይችሉም። አንቺ ደግሞ እዚህ ጋር ሃይማኖት ወክለሽ ኦርቶዶክስ ወክለሽ ሙስሊምናን ከፍ ዝቅ አድርገሽ ትሳደቢያለሽ። አንቺ ሃይማኖትሽ ሌላ ነው አይደለ? አንቺ ሃይማኖት አልባ እንዳንቺ አይነቱ ደደም ጭንቅላት እየወጣ የሌላ ሃይማኖት እየተሳደበ ሃይማኖታችን ይረከሳል፣ ሃይማኖታችን ይረገጣል። እራስሽን ችለሽ ተናገሪ። የኦርቶዶክስ እምነት ሙሉ ግን ወክለሽ መናገርና የሌላ ሃይማኖት መሳደብ አትችይም። አሁንም የኦርቶዶክስ እምነት ተከታዮች የሌላ እምነት ተከታዮችን ፎቶአቸውን እያመጣችሁ ከስዕል አድኖ ከመጽሐፍ ቅዱስ ማቀናበር ተገቢ አይደለም። ምን አይነት ደንቆሮዎች ናችሁ? እያንዳንዳችሁ ሃይማኖት አልባዎች እንዴ! ኦርቶዶክስ እምነት እኮ እንደ ማንኛውም እምነት ማለት ነው በገንዘብ ተገዝቶ የመጣ አይደለም። ገባሽ? እዛው እምነትሽን ፈልጊ። የኛ እምነት ያንቺ ፎሎ መሰብሰብ አይደለም። ምድር ደንቆሮ መሀይም። ዛሬ አንዲት ክርስቲያን ልጅ ነብይን መሐመድን ተሳደበች ብላችሁ ቡራካ ነው የምትሉ ሰዎች ማለት ነው፣ የኛ ሃይማኖት ሲሰደብ የት ነበራችሁ? አራሳት የእናንተ ኡስታዞች ላይቭ ላይ ተቀምጠው ኢየሱስ ክርስቶስን ሲሳደቡ፣ አምላካችን መድኃኒታችን ሰማይና ምድር እንደፈጠረ አምላክ ሲሳደቡ የት ነበራችሁ? ዛሬ መሐመድ ተሰደበ ብላችሁ የምትጫጩት፣ መሐመድ እኮ እንደኔና እንደናንተ ሰው ነው። እኔ ይሰደብ እያልኩኝ አይደለም። እሱ ሲነካ ዛሬ እቺ ልጅ ትገደል ትያዝ ባለችበት ብላችሁ የምትጫጩት፣ የኛ አምላክ ፈጣሪያችን ሲሰደብ የት ነበራችሁ? ተራ ሰዎች ሳይሆኑ ኡስታዞች ተብዬዎቹ የተማሩ ሰዎች የሚባሉት ሲሳደቡ የኛን ሃይማኖት
ሲያንቋሸሹ የት ነበራችሁ? የኛ ኡስታዞች አትሳደቡ አላህም እንዳትሳደቡ ነው ያለን እኛ አንሳደብም ስለዚህ የሌለን ታሪክ ያመጣችሁ አታውሩ ጥንቀብር ያስተማረ ዲን ነው የኛ ዲን ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم يهنئنا كالله وجه የሚያመልኩ ሰዎችን አምላኮቻቸውን እንዳትሳደቡ አላህ فيسبوا الله ያን ካደረጋችሁ አላህን ይሳደባሉ የናንተን እምነት ያቆሽሻሉ የሰዎችን እምነት አክብሩ አትናገሩ አታቆሽሹ የሰዎችን አትሳደቡ ጂዳል እንኳን ካለ ክርክር እንኳን ካለ ዕውቀትን መሰረት ያደረገ እንዲሆንና وجادلهم بالتي هي احسن ጅግ ባማረ ሞዳሊቲ ተከራከራቸው እውነትን አሳያቸው ይሄንን የሚያስተምር ዲን ያለ የማንንም እምነት በመላሳችን አንነካ ዲናችን ስለሚከለክለን የሰዎችን እምነት እንድናከብር ስለሚያስተምረን ሰላም አለይኩም ወራህመቱላሂ ወበረካቱ እቺ የምትያት ልጅ ሶሻል ሚዲያ ላይ የወጣች ቲክቶክ ሚባል ፕሮግራም ላይ ነብያችን ሰለላሁ ዐለይሂ ወሰለም እየሰደበች ነው ትንሹም ትልቁም የእስላም ጣናት ዲናችን እየተሳደቡ ነው እቺ የምትያት ልጅ መታቋት አው መታሰራት ቤታችሁ ውስጥ አው ሚያሰራትን ሰው መታቆ ከሆነ ወስዳችሁ ለፖሊስ እንድታስረክቧት ኢንሻአላህ እንጠይቃለን መትሰራው አረብ ሀገር ነውና የትም ሀገር ቢሆንም ኢንሻአላህ ሰራተኛ ናት ወስዳችሁ አስረክቧት ወደ ጣቢያ ነው እህት ወንድሞች ሙስሊሞች ሼር አድርጉት ይሄንን ቪዲዮ የሆነ ቪዲዮ ሰርቼ ቀድም በ5 ደቂቃ ነው ያቃጠሉት ምናልባት ይሄንኛው ካላቃጠሉት ሼር አድርጉት በቻላቅማችሁ በአረብኛም ስሩ ወይም ቦታ ተያዛለች እናም በመቀጠል አሁን የሷ ፎቶ ቲክቶክ ላይ በጣም ብዙ ሰዎች ዲዩ ታርግተውት ተለቀዋል ልጅቷ አሁን እየተፈለገች ነው ለምን መጀመሪያ ሚዲያ ላይ ወጥተን ሳንናገር ምንናገረው ነገር ማሰብና ማስተዋል አለብን ወጥተን የፈለግነውን ከተናገርን በኋላ እንደፈለግን መሆን አንችልም ስለዚህ በጣም በሚዲያ ላይ ተሰራጭቷል ከዚህ በፊትም ታቃላችሁ ነጃት ወጣ እንደዚህ ተናግራ አሁን የት እንዳለች ሁላችን እናቃለን እና እቺ ልጅን በቅርብ ቀን ትሰማላችሁ ለተናገረችው ነገር ቅጣት ትቀጣለች ዝም አትባልም እኛ ነብያችን ሰለላሁ ዐለይሂ ወሰለም በጣም ትልቅ ቦታ ያላቸው ሰው ናቸው እኛ ጋር ስለዚህ ዝም ምን እንዳይመስላት ዝም አትባልም አረብ ሀገር እየኖረች አረብ ቤት እየሰራች እዛ ቁጭ ብላ እንደዚህ አይነት ነገር መናገሯ በጣም ይቆጫታል ስለዚህ የሌለን ታሪክ ያመጣችሁ አታውሩ ጥንቃቄ አድርጉ እቺ ልጅ ሞታ ለተናገረችው ነገር በቅርብ ቀን ምን እንደሚፈጠር ታያላችሁ በጣም ትልቅ ስህተት ነው የሰራችው አትፈታለች ያ ከፈለገች መናገር አሲያን መናገር ትችላለች አሲያ ደግሞ ለሷ በቂ ናት ወጣ ለሷ መልስ ለመስጠት በቂ ሆነች ሰው እንደሆነች በደንብ አቃለው እኛ እናንተን ሃይማኖት እናከብራለን ብዙ ምናቃቸው ጓደኞቻችን ሚያከብሩ ምናከብራቸው አሉ ለብዙ አመት ተከባብረን ነው የምንኖረው እሱ ወደ ቤተክርስቲያን ሲሄድ እኔ ወደ መስጂድ እሄዳለሁ በሃይማኖት ብንለያይም በሀገር ግን አንድ ነን ስለዚህ መከባበር ግድ ይለናል አንዳንድ ወጥ ይወጣችሁ ሚዲያ ላይ እንደዚህ አይነት ጦርነት ምትቀሰቅሱ ጥንቃቄ ማድረግ አለባችሁ የት እንዳላችሁ ወቁ ማን እንደምትናገር ማወቅ አለባችሁ እንደፈለግን ወተመናገር እንደፈለግን ይፈልገው መስደብ አንችልም እሷ ከተናገረችሽ እሷ ነው መናገር ያለብሽ እንጂ ወተሽ ነብያችን ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ መናገር ማንንም አይፈቅድልሽም በቅርብ ቀን ደሞ ታያላችሁ ውድ ተመልካቾቻችን ለዛሬ የነበረ ቪዲዮ ይሄ ነበር ይቅርታ አርጉልኝ ትንሽ ኢሞሽኑን የከተናገርኩኝ ለምን ይሄ ነገር በጣም ነው ውስጤን የረበሸው ዝም ማለትም የለብኝም ለዚህ ጭምልስ መስተስላልብኝ ነው
አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።